ኢትዮፒካሊን ኮክቴል እንደቀጠለ ነው አድማጮቻችን። ቤቲና ተስፋሁን ስቱዲዮ አለ። የመዝናኛ አምስትን ያቀርብን ነው ኮክቴል ላይ ቤቲ። የማህበራዊ ህይወት ወይም ማህበራዊ ግንኙነትም ፍራቻ ያለባቸው ሰዎች አሉ። ለምሳሌ በተደጋጋሚ ሰዎች ታፍራለህ እንደ አይነት ጥያቄ የሚያበዙብን ከሆነ ምን ነው ዝም አልክ? ተጫውት እንጂ ምን ሆነ አልተ በሳይታ ላይ አይነት ምን ልጥያቄ እንደማለት ተጫውት እንጂ ማለት ራስዋ። አይ እንደዚህ አይነት ጥያቄ የሚበዙብን ከሆነ በቃ ይሄ ችግር አለብን ማለት ነው። የማህበራዊ ህይወት ፍራቻ አለብንና እንግዲህ አሁን ምን አነሳቸው ነጥቦች ከሰዎች ጋርም ለመቀላቀል ይጠቅሙናል። ለዚህ ብቻ ሳይሆን ደግሞ ለሰዎች መሃል ሆነን የምንስብ ሰዎችን ማለት ነው። የተሻለን ሰዎች በተለያዩ ቦታዎች መሪ መሆን የሚያስችለን ስራችን ጥሩ አድርገን መስራት የምንችልም እንድንሆን የሚያደርጋል ማለት ነው። እና ምንድናቸው የሚመከሩት ነገሮች? አንደኛው በማህበራዊ ህይወትን ለማሻሻል ወይም እዚህ ላይ ያለንን ፍራቻ ለማሻሻል ወይም ለማጥፋት ራሳችንን በብዙ ነገሮች ማሻሻል ወይም ደግሞ ብዙ ነገሮች ችሎታችን መጨመር ማለት ነው። እና በተለይ ደግሞ በራሳችን በቃ እንድንተማመን ወይ ደግሞ ባለን እውቀት ሊሆን ይችላል ባለን ነገር መኩራት የምንችልበትን ነገር ማድረግ ማለት ነው። ሁልጊዜ ይህን ጥረት በማድረግ እንግዲህ ይህንን በራስ መተማመን ለመጨመር ወይም በሰዎች ጋር ጥሩ ግንኙነት ለመፍጠር ስራ ያስፈልገዋል ማለት ነው። ስለዚህ ጥረት ስለሚያስፈልገው ለምሳሌ አሁን ጥሩ ገንዘብ ቢኖረኝ በሰዎች ፊት ብቀርብ አላፍርም የሚለው ነገር ካወቅን ጥሩ ገንዘብ ለማግኘት ጥረት ማድረግ ይጠበቅብናል ማለት ነው። ወይ ያለን ሞያ ይሄ ሞያ ቢኖረኝ ያኮራኛል በሰው ፊት ብቀርብ ብለህ የምታስበው ከሆነ ያንን ሞያ ለመያዝ መሞከር ማለት ነው። እና ብቻ ሰዎች ለእኛ የሆነ ቫልዩ ላለን ነገር የሚሰጡበትን ነገር ማመቻቸት፣ መጽሐፍ ማንበብ ሊሆን ይችላል፣ እውቀትን ማዳበር፣ ከሰዎች ፊት ስትቀርብ የሚያሳፍረን ነገር በራሳችን እርግጠኛ ካልሆነን ነው አይደል? ባለን ነገር ሰው ፊት የሚያቀርብ ነገር የለኝ የሚለው ነገር ካለ ውስጣችን ነው ይሄ ፍርሃት የሚመጣው። እና ምንኮራበትን ነገር በማዘጋጀት ይህንን ፍርሃት ማውጣት ብቁ ማድረግ ከሰዎች ጋር ስታወሪ፣ አሁን አንደኛው ችግር ሰዎች በሚያነሱት ርዕስ ላይ እውቀት የለንም እና ዝም እንላለን። እና በዛ በማታውቂው ነገር ላይ ተጫወትን ብትባይ ምን ብለሽ ትጫወቻለሽ? ስለዚህ ራሳችንን ለእውቀት ወቅታዊ ጉዳይም ሊሆን ይችላል በብዙ ነገሮች። አዎ እንደዛ መሆን ደግሞ በቃ የተለያዩ ብቻ የምናውቃቸውን ነገሮች ማዘጋጀት ማለት ነው። አዎ ከሰዎች ጋር ብቁ ሊያደርጉን በራሱ እኮ አንዳንዴ አሁን ሳታነቢ ራሱ ሬዲዮ ብቻ መስማት እኮ ለብዙ ነገር ብቁ ያደርግሻል አይደል? መስማት ብቻ። አሁን አንዳንድ ሰዎች አሉ ማንበብም ሬዲዮ መስማትም ምንም የማይወዱ ሰዎች ይኖራሉ። እነሱ ደግሞ ከብዙ መረጃዎች የራቁ ናቸው። አዎ በጣም የራቁ ነው የሚሆኑት። ስለዚህ ከሰዎች ጋር ሆነሽ ስታወሪ ምንም አይነት ርዕስ አይኖርሽም ለማውራት። አዎ ግን ደግሞ እንደዚህ አይነት ሰው ፊት መቅረብ አይችልም አትልም። ምንም ሳያቅ ደግሞ ይሄ ፍራቻ የሌለበት ሰው አለ በቃ መግባባት የሚችል ና እውቀቱም እኮ ኖራቸው የሚፈሩም ሰዎች አሉና ብዙ መግለጽ የሚከብዳቸው ሰዎች አሉ። ሌላው የሚመክረው ነገር ራሳችን ላይ ነገሮችን አክብዶ አለማየት ነው። እንደዚህ አይነት ሰዎች ናቸው አንድም ከማህበራዊ ህይወታቸው አነስተኛ የሆነ ወይም ሰዎች ጋር መቅረብ የሚፈሩት እና በትንሽ በትልቁ ይሄ በቃ የመደንገጥ ነገር ይታይባቸዋል። ለምሳሌ ሰው በቃ ሊቀልድ ፈልጎ አንተ ላይ የሆነ ቢያሾፍብህ እንደዚህ አይነት ፍርሃት እንዴት እንዲለኛል ብሎ ወይ ምላሽ መስጠት ወይ ያን ያለው ሰው ማስተካከል የሚፈልግበት ሁኔታ አለና ፈታ የማለት ነገር። ሁል ጊዜ ሰው የፈለገውን ነገር ሲናገር ሳቅ ማለት ሳይሆን ልክ በራስ መተማመን እንዳለው ያ ነገር እዛ ጋር ለማሳቅ ሰዎች እኛ ሊጎዱን እንዳልሆነ መገንዘብ ያስፈልጋል። በእርግጥ የሆነው መርዛማ የሆኑ ሰዎች ሊሆኑ ይችላሉ፣ አንተንም ለመጉዳት ፈልገው ሊሆን ይችላል። ግን ነገሮችን አክብዶ ባለማየት ከሰዎች አክብዶ የሚያይ ሰው ግን ከሰው ጋር አይቀራርብም፣ ወይም ራሱ ላይ ነገሮች ገንደው የሚታዩበት ሰው ይሄ አይነት የማህበራዊ ህይወት ችግር ሲኖርበት ነው የሚታየው። ና ትንሽ ቀለል ማለት በፍጹም እንዲናገራቸው የማይፈልጉ ሰዎች አሉ። በቃ እንደዚህ አይነት ሰው አለመሆን ማለት እንደዚህ አይነት ሰው ደግሞ ማህበራዊ ህይወት ውስጥ ጥሩ ግንኙነት አለው ማለት አትችልም፣ አትችማ። ስለዚህ አንዱ ይሄ ነው ማሻሻል። ሌላው ደግሞ ራሳችንን ስለምናወራው ነገር መልሰን ራሳችን ላይ መፍረድ ማቆም ማለት ነው።
ለምሳሌ ሰዎች የተሰበሰቡበት መሃል የሰጠነው ሐሳብ ሊሆን ይችላልና በኋላ ላይ በቃ እንደዚህ ለምን አልኩኝ እጭ ይልክ ራስን መራገም ወይ ደግሞ በቃ ትክክል ነገር ወይ ሰው ማይወደው ነገር ነው ያወራሁት ልክ አይደለም ብሎ በቃ ራስን ላይ ኔጌቲቭ የሆነ ነገር ደጋግሞ ማረግ ነው በተናገር ነው ነገር እና አይምሮ ላይ ያለን ነገር በቃ ያሰብነው ነገር በነጻነት ማውራትም ችግር የለውም ምክንያቱም ሰው ይሳሳታል ሲያወራ በጣም የሚያቅሰውም ይሳሳታል ሲያወራ አይደል እንደገና ደግሞ ይሄ በቃ ግድ ቁም ነገር ወይ ትክክል የሆነ ነገር ሁሉ ማውራት አለብኝ ብለህ ደግሞ አታስብም ዝም ብሎ ነገር መናገርም ይቻላል እኮ ታራ የሆነ ወሬና ችግር የለውም ብሎ በማሰብ ሁሉ ተጠንቅቀህ ለምትናገር ያልወጣ ወሬ ማለት አው ግን በቃ ይሄን ያክል ይሄን እዚህ ላይ በጣም ስትጨነቅ ምታቀው ወይ ትክክል ሆንከው ጥሩ ሐሳብ ሊሆን ይችላል ያንን መግለጻችን ምክንያቱም በራስ እንዳትተማመን ያደርጋልና ከተናገርከው በኋላ በቃ ውስጥህ መግለጽ እንድትችል ስህተትም ቢፈጠር አልባሌም ነገር ብታወራ ፍራቱን ያገኝሽ ትይጃለሽ ያለ ነው የሚለው ነገር በማሰብ እንደዚህ ብል ምን ይሉኛል ይታዘቡኛል ሰዎች እንደዚህ ውስጥሽ የምትናገሪው ሐሳቦች ይያሉሽ እንደዚህ ቢየው ብናገር ምን ይሉኛል የሆነ ይታዘቡኛል ብለን ምን ፈራው ነገር አለ ያንን ፍራቻ በመፍራት ብቻ ሳናወራ ብዙ ሐሳቦች ይያሉን ሳንናገር ምን ወጣባቸው ብዙ ድሎች አሉ ሌላው ደግሞ ለምምድ በማድረግ ይመጣል ማለት ብዙ ማህበራዊ ጉዳዮች ላይ በመሳተፍ ሊሆን ይችላል ኢቨንቶች ላይ ብቻ ከሰዎች ጋር ከአዳዲስ ፊቶች ጋር የሚያገናኙን ሰዎች የሚሰበሰቡበት ቦታ ይተላዩ የስፖርት ክለብ ሊሆን ይችላል በጣም ብዙ አይነት ብቻ ሰው የሚያሰባስ ከሰው ጋር የሚያገናኝ ጉዳይ ይኖርልና ኔትወርካችንን ለመጨመር ማታቆ ቦታ ምንም ማታቃጭ ሰዎች ጋር ይደራሱ ፈገግ ብለ ወሬ መጀመር እስቲ በቃ የሆነ ቀን ተቆሳትሮብል ይችላል ያ ሰው ግን የለመድኩ ወይ ፍራሃቱን ከውስጥ ያወጣም ትሄድበት ሁኔታ አለና ለምምዱም ይመከራል የመጨረሻው ነገር ወደ ውስጥ ብቻ በቃ አለማስ ራሳችን ውስጣችን ብቻ አለማዳመጥ በዛ ጊዜ ምናልባት በቦታው ተገኝተን ሆነናል ሰዎች የተሰበሰቡበት ቦታና የሚሰማን ስሜት ብቻ አለማዳመጥ ማለት ነው አቴንሽንን ወይም መቀየር የምታየውን ነገር ማለት ነው ከውስጥ አውጥተን ወደ ውጪ ውጪ ያለውን ነገር ማየት በዛ ሰዓት ፍራሃትን ከማዳመጥ ወይ ኔጌቲቭ የሆኑ ነገሮችን ከመስማት ትኩረትን ወደ ሌሎች አካባቢ ያሉ የቆሙ ሰዎችን በማየት ሊሆን ይችላል ግርግዳው ምን የሚወጣው የሚወርደውን እያየ ከውስጥ ስሜት ራስ ማራቅ ማለት ያንን አለማዳመጥ ይመከራል በጣም ጥሩ ነጥቦች ናቸው ቤቲ ማህበራዊ ህይወትን ላይ ያለ ፍርሃትን ለማስወገድ ማለት ነው ግን ከራስ መተማመን ጋር ተያይዞ የሚኖር ነገር ነው አይደል ይሄ ምናልባት ሌላኛው አለባበስም ሊሆን ይችላል ያለባበስ ስርዓት መጠበቅ በራሱ ግዴታ ጥሩ ልብሶችን መልበስ ብቻ ሳይሆን ያለን ልብስ ንጹህ ሆነ መልኩ መልበስ ከሰዎች ፊት በሙሉ ስነ ልቦና ቆመን እንድናወራ አዎ የመጋበዝ እድል አለ ማሸማቀቅ ነገር አርገ አዎ እንደገና ደግሞ አንዳንድ የምንለብሰው ልብስ ደግሞ ሄደን ለተገኘንበት ቦታ ደግሞ የሚመጥ ልብስ ለምሳሌ አሁን ትልልቅ ስብሰባ ላይ ተጠርተሽ ኖርም ሰፈር ስቱ የምታደርጊውን ዝም ብሎ ልብስ አድርገሽ ብትሄጂ ለቦታው በማይመጥን መልኩ ከሆነ አንድ እዛ ቦታ ላይ ተገኝተሽ ቀብለህ ነው ራስን የምታገኘው እኮ ምንም ነገር ለመናገር ድፍረቱ አይኖርሽም ስለዚህ የምናደርገውን ነገር ካለባበስ ስነ ስርዓት የራስን ንጽህና ከመጠበቅም ጋር ተያይዞ የራሳችንን ስነ ልቦና ልናሻሽል የምንችልባቸው ድሎች አሉ አዎ ልክ ነው በጣም ጥሩ ቤቲ እናመሰግናለን